ከሁላ አንጻር ነው የሚያስቀኝ ነገር ምንድነው ሁለት አዛ ምንድነው ይባለው ሁለት ሴቶች ተፋቅረው አንድ ላይ መኖር ስለጀመሩ ወር አንድ ላይ ስለሆኑ መታሰር ያለባቸው ምክንያቱ አይገባኝም እኔ ሰይጣን ዓለምን በርሱ አገዛዝ ለመግዛትና ዓለም በርሱ ፍላጎት ብቻ እንድትነዳ ቀለለት እየለፋ ሹር ጉድ ያለ ይገኛል። ከዛም አልፎ ተርፎ ደሞ በአገራችን ኢትዮጵያ ላይ ትኩረት በማድረግ የጨለመውን ስራ እየሰራ ይገኛል። ሰላም እንዴት ናችሁ? ወድና የተከበራችሁ የቻናላችን ተከታታዮቻችንና ይህንን ቪዲዮ መርጣችሁ የምትመለከቱት ውድ ያገሬ ልጆች የሰይጣንን ምስጢር ለማወቅና እሱን ለመቃወም ይህንን ቪዲዮ መርጣችሁ ስለተመለከታችሁ ምስጋናችን ከልባችን እያቀረብን የዛሬውን ጉድ የሆነውን የሰሞኑን ወረርሽኝ የግብረ ሰዶምን ትምህርት እያስፋፋ ብዙ የአገራችንን ወጣቶች ማሳተ ቻለውን የሰይጣኑን ተላላክን አብረን የምናይ ይሆናል። ቪዲዮ ከመጀመራችን በፊት እንደተለመደው ቪዲዮን ላይክ ማድረጋችሁን አረጋግጡ። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁት ሰብስክራይብ አድርጋችሁ በተሰብ በመሆን ውስጥም የተለቀቁ ቪዲዮዎችን በመመልከት የሰይጣንን ምስጢር ከነ ድብቅ ሴራው መመልከትና ማወቅ ትችላላችሁ። ቪዲዮን እስከ መጨረሻ ተከታተሉ። ሀገራችን ኢትዮጵያ ህዝቦቿ በራሳቸው ሃይማኖት በራሳቸው ባህልና በራሳቸው ወግ እየኖሩ የቆዩ ሲሆን አሁን ግን ቴክኖሎጂና ስልጣነ በማስመሰል ትውልድን ለማሳትና ወደዚህ ጨለማ ስራ ለመሳብ ብዙ የሰይጣን ተላላኪዎች በሀገራችን ኢትዮጵያ ላይ እየሰሩ ይገኛሉ። የዛሬ ባለ ጉዳያችን ደግሞ ወጣት ፋሪስ በየሶሻል ሚዲያው ጥልቅ እያለ ብዙ ትውልድን ያሳተ ብዙ ድጋፎችንም እያገኘ የሚገኘው የሰይጣኑ ተላላኪ ፋረስ የትኛም ሃይማኖት የማይፈቅደውን የግብረ ሰዶምን ትምህርት በሀገራችን እያስፋፋ ከመንፈሳዊነት ጋር በማዋሃድ የውሸት ስብከትን እያስተላለፈ ይገኛል። አሁንማ በሀገራችን ኢትዮጵያ ይህንን ሰውዬ ተከታዮችና በራሳቸው ደግሞ ጾታቸውን ቀይሮ ወንድነት ወደ ሴትነት ማለትም ወንድ ሆኖ ሳሉ ሴት ነኝ በማለት በሶሻል ሚዲያ ላይ ራሳቸውን እያስተዋወቁ መላው የሀገራችን ህዝቦችን እያስደነገጡ ይገኛሉ። እስቲ እናንተ ራሳችሁ ገምቱ፣ መንፈሳዊነት እንዴት ከግብረ ሰዶማዊነት ጋር ሊዋሃድ ሊገናኝ ይችላል? ይህ የሰይጣኑ ተላላኪ ግን መንፈሳዊነታችሁ ከግብረ ሰዶማዊነት አያገዳችሁም እያለ የሐሰትን ትምህርት እያስተማረ ብዙዎችንም እያሳተ ይገኛል። የሀገሬ ልጆች ልብ ልትሉ የሚገባው ነገር ይህ ሰውዬ ይህንን ነገር ለምን ለማስተላለፍ ፈለገ? ከሱ ጀርባስ ማን ነው ያለው? ይህ ነገር ሁላችሁም ልትረዱ የሚገባ እውነት ሲሆን ይህን ለማረጋገጥ ደግሞ የሱ አኗኗር ዘይቤ ከዛሬ አሊያም ከዚህ በፊት እንዴት እንደነበረ እኔ ነግራችኋለሁ። ፋሪስ አስተዳደጉ በጥሩ ቤተሰቦች ያደገ ሲሆን ያደገም በሃይማኖት በባህልና በወግ እንደሆነ ደም ብሎ እሱን የሚያውቁት ጎረቤቶቹ የተናገሩት ሲሆን ነገር ግን የግብረ ሰዶማዊነት ፍላጎቱ ዛሬው የጀመረ ሳይሆን ከዚህ ቀደም ብሎ በውስጡ ያደረ ሰይጣናዊ ፍላጎት እንደነበረ እርሱን የሚያውቁት እና ጎረቤቶቹ ተናግሯል። ሁሉም በላይ የሚገርመውና የሚያስደንቀው ደግሞ ይህ የሰይጣኑ ተላላኪው ፋሪስ ያደገው በፕሮቴስታንት ሃይማኖት ሲሆን በነበረበት ሃይማኖት ውስጥም ዘማሪ እንደሆነ ብዙዎቹ ተናግረዋል። እና ታዲያ ከዚህ ሃይማኖት የወጣው ልጅ በዛ ሃይማኖት ውስጥ ያደገው ልጅ እንዴት እንደዚህ ሊሆን ይችላል የሚል ጥያቄ በውስጣችን ሊፈጠር እንደምችል እርግጠኛ ነኝ። ይህ ደግሞ ለሁላችንም ጥያቄ የሆነና በቅጽበት መለወጡ ምክንያት ምን እንደሆነ ብዙዎች ሊረዱት ያልቻለ እውነት ነው። በአሁን ጊዜ ኑሮውን በቪየና ወይም በኦስትሪያ ያደረገው ይህ ወጣት ከሀገራችን ለመውጣት ምን እንዳነሳሳው በኢንተርቪው በተጠየቀው ዕለት በሀገራችን በኢትዮጵያ እየኖረ በነበረበት ሰዓት ብዙ አለመስማማቶች እንደነበረና ትውልድ ይህን ነገር መቀበል እንዳልቻለ እርሱንም ሊገሉት እንደፈለጉ እንደዛቱበትም ተናግሮ ነበር። እስቲ ተመልካቾቻችን እናንተ ራሳችሁ ተናገሩ።
የተሳሳተው ይሄ ወጣት ነው ወይስ ትውልዱ ነው? እኔ እንደና ሳብኮነ ህዝቡ አልተሳሳተም። የተሳሳተው ይሄ ወጣት ነው። በኢትዮጵያም እየኖረ በነበረበት ሰዓት ላይ ባስከፊው በገብረ ሰዶማዊና ጥማት ብዙዎችን በመጠየቁ በፖሊሶች እንደተደበደበና ከዚህ ሀገር ለባረር ምክንያት እንደሆነ በኢንተርቪው ላይ ተናግሮ ነበር። ብዙዎች ይህንን ሰውዬ የሱን መልእክት እየተቀባበሉ ያገራችን የኢትዮጵያ ስም ያጠፉ ኢትዮጵያዊው ገይ ወይም ኢትዮጵያዊው ገብረ ሰዶም እያሉ የብዙዎቻችን ሞራል እየሰበሩ በየሶሻል ሚዲያ እየተደመጡ ይገኛሉ። አሁን ዛሬ ደግሞ እኛን ያስገረመንና ያስደነቀን ይሄ የሰይጣኑ ተላላኪው በሀገራችን ኢትዮጵያ የብዙ ሰዎችን ድጋፍ ማግኘት መቻሉ እኔን አስገርሞኛል። በቲክቶክ ላይ ተከታታይ ፕሮግራም እየሰራ መንፈሳዊነት ከኩሩ ቡሽቲ ጋር እያለ የሐሰትን ትምህርት እያስተማረ ብዙ ተከታዮችን ማፍራት የቻለው ይህ ወጣት ኮመንት መስጫው ላይ ገብታችሁ ብታነቡት አንዳንዶቹ እርሱን እየደገፉ አንዳንዶቹ ሀቅን ያዙ ደግሞ እርሱን እየተቃወሙ በኮመንት መስጫው ላይ ጽሑፋቸውን ሐሳባቸውን እያሰፈሩ ይገኛሉ። እና ታዲያ ይህ የሰይጣኑ ተላላክ እንዴት በአገራችን ላይ እነዚህ ወጣቶችን በማሳት ድጋፍ ማግኘት ቻለ? ከዚህ ቀደም ብዬ እንደነገርኳችሁ ከዚህ ሰይጣን ተላላኪው በስተጀርባው ያለስ ማን ነው? በቅርቡ እየወጡ ባለው መረጃ መሰረት ይህ ሰውዬ ወደዚህ ጨለማ ስራ ከመግባቱ በፊት የእነዚህ ሰዎችን ትምህርት በማውሰድ ትውልድን ለማጥፋትና በጨለማቸው ውስጥ ለማስገባት ብሎ የተነሳና ተልኮ የመጣ ሲሆን አሁን ባለበት በኦስትሪያ ቪየና በርኩሰት በሚያገኘው በዶላር ገንዘብ ሕይወቱን የቀየረ መስሎ ትውልድን ወደ ሰይጣናዊ ተግባር ለማስገባት በየቀኑ ሹር ጉድ እያለ ቲክቶክ ላይ ብቅ እያለ ብዙዎችን እያስደነገጠ ይገኛል። ውድና የተከበራችሁ የሀገሬ ልጆች፣ የወንዜ ልጆች፣ እኛ ሁላችንም የየራሳችን ሃይማኖት፣ የየራሳችን ባህልና የየራሳችን ወግ ያለን እንቁ ኢትዮጵያውያን ነን። እነዚህ የጨለማ ማህበሮች በሀገራችን ላይ በትውልድ ለመስራት ብዙ እቅዶችን እያቀዱ ብዙ ትውልዶችንም ደግሞ እያጠፉ ይገኛሉ። እኛም በዚህ ላይ በማትኮር ትውልድን ከቻለን ከጥፋት ለማዳን እውነትን ለትውልድ የተሰኘ ፕሮግራማችን መጀመራችን ለእናንተ እየገለጽን በዩቱብ፣ በፌስቡክ፣ በቲክቶክ እና በኢንስታግራም፣ በቴሌግራም መስራት ጀምረናል። በየሶሻል ሚዲያው እየገባችሁ ከአለቦት ሚዲያ እያላችሁ ሰርች እያደረጋችሁ እኛም በማግኘትና ከኛ ጋር በመቀላቀል የሰይጣንን ስራና ሰይጣንን ተቃዋሚ በሀገራችን ይብዛ። እውነትን ለትውልድ ደግሞ ሁላችን እንደገባን እናስረዳ። ትውልድን ከዚህ ጥፋት እናድን። ቃሎት ሚዲያ